ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁ። እንግዲህ ለዛሬ የጥቁር ቅመም አዘገጃጀትን አሳያችኋለሁ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ ሰብስክራይብና የደወሏን ምልክት በመንካት ቤተሰብ ይሁኑ። ላለው ወደ አሰራሩ እንሄዳለን። እዚህ ጋር እንግዲህ በዋነኝነት የሚያስፈልገኝን ግብአት አዘጋጅቻለሁ። ኮረሪማ፣ የተፈለፈለ ኮረሪማ ፍሬው ብቻ ማለት ነው። እንደዚህ። ይሄ ደግሞ ደረቅ ዝንጅብል ነው። አድርቄው ነው በመክተፊያ ወይም በሙቀጫ ካለ በዛ እንትንልና እናዘጋጅና እናደርቀዋለን ምንም ነገር ሳንጨምር። ከዚያ ጥቁር አዝሙድ፣ ይሄኛው ደግሞ ነጭ ሽንኩርት ነው። ልክ ነጭ ሽንኩርቱን እና ዝንጅብሉን ለየብቻው በሙቀጫ አዘጋጅቼ ከደረቀልኝ በኋላ ነው ማለት ነው እንደዚህ የማዘጋጀው። አንድ ላይ ሁሉንም አንድ ላይ አርጎ በሙቀጫ የሚሆን በሽንኩርት መፍጫ ማሽን አርጎ ፈጭቶ አስጥቶ ማዘጋጀትም ይቻላል፣ ቀለል ለማድረግ ማለት ነው። እንግዲህ እዚህ ጋር በእቤት ባለን እቃ እንለካዋለን። እኔ በቡና ሲኒ መቼም ብዬ ቡና ሲኒ አይጠፋም ብዬ ስላሰው በቡና ሲኒ ይሄ ጠርዙ ላይ እንደዚህ እየለካን ያችሁት ኮረሪማ ሁለት የቡና ሲኒ ኮረሪማ እጠቀማለሁ። ሁለት የቡና ሲኒ ጠርዝ ጠርዙ ላይ ያው ቤታችን በምናገኘው መለኪያ ለመጠቀም ማለት ነው። ሁለት ስኒ የተፈለፈለ ኮረሪማ፣ ከዚያ ዝንጅብል ደግሞ የደረቀ ዝንጅብል አንድ የቡና ስኒ ተጠቅም ያለው። ዝንጅብሉን እንዳልኳችሁ ልጨው፣ ከዚያ በኋላ በደንብ በሙቀጫ እንደዚህ ቶሎ እንዲደርቅልኝ በሙቀጫ ነው ያዘጋጀሁት። ከዚያ ደርቆልኛል በፀሐይ። ይሄኛው ደግሞ ጥቁር አዝሙድ ነው። ጥቁር አዝሙዱን አንድ የቡና ሲኒ እና ሶስት የሾርባ ማንኪያ ጥቁር አዝሙድ ተጠቅም ያለው። ሶስት የሾርባ ማንኪያ አዝሙድ፣ አንድ የቡና ሲኒ እና ሶስት የሾርባ ማንኪያ ጥቁር አዝሙድ ተጠቅም ያለው ማለት ነው። በመቀጠል ነጭ ሽንኩርቱን ትንሽ ሞቅ አድርገዋለሁ። ሁለት ስኒ ነጭ ሽንኩርት ነው የምጠቀመው፣ ደረቅ ነጭ ሽንኩርት። ያው እንደዚህ በፀሐይ አድርቄው ነው። በበጋ እንግዲህ ፀሐይ ሲኖር በፀሐይ ጊዜ ይሄ እርጥብ ቅመም ምናምን አዘጋጅተን ለየብቻው አስቀምጠን በፈለግነው ሰዓት ቅመም ማዘጋጀት እንችላለን። ሁለት የቡና ሲኒ ነጭ ሽንኩርት ተጠቅሜያለሁ ማለት ነው። እንግዲህ ይህንን አንድ ላይ በደንብ አድርጌ አቀላቅለዋለሁ። በደንብ አድርጌ እንዳልኳችሁ ይህንን ስራውን ቀለል ለማድረግ ደግሞ ከፈለግን መጀመሪያውኑ ነጭ ሽንኩርቱንና ዝንጅብሉን በሽንኩርት መፍጫ ወይም በሙቀጫ ካዘጋጀንና ከደረቀ በኋላ ልክ በጣም ሳይደርቅ ዝንጅብሉንና ኮረሪማውን ጨምረን አንድ ላይ ደልዘን ከዚያ በፀሐይ አድርቀን በቡና መፍጫ ሊሆን ይችላል፣ በሙቀጫም ሊሆን ይችላል ፈጭተን አዘጋጅተን ትንሽ ትንሽ መጠቀም እንችላለን ማለት ነው። አንዴ አዘጋጅተን ፀሐይ ሲኖር አዘጋጅተን መጠቀም እንችላለን። እንግዲህ እንደዚህ ሁሉንም አቀላቅየዋለሁ። ሁሉንም ያዘጋጀሁትን ቅመማ ቅመሞች እንደዚህ በደንብ አድርጌ ካቀላቀልሁት በኋላ የቡና መፍጫ ተጠቅሜ ድቅቅ አድርጌ ፈጨዋለሁ። አነሳ አነሳ አድርገን በጣም ሳይበዛ ሳይበዛ አልፈጭ እንዳይለን ቀስ እያለን ማለት ነው። ፈጭቸው ተመልሼ እመጣለሁ። እንደምትመለከቱት እንግዲህ በደንብ ድቅቅ አድርጌ ነው የፈጨሁት። ትንሽ ጊዜ ወስጄ
እየመላለስኩ በደንብ አድርጌ ፈጭቸዋለሁ። ድቅቅ እንዲልልኝ ስለፈለኩ እንደምትመለከቱት ነው። ከዚያ በኋላ ያልደቀቀውን ድጋሚ መፍጨት አለብን ማለት ነው። እንደዚህ በወንፊት እያጣራን ያልደቀቀውን ድጋሚ እየፈጨን በደንብ ሁሉንም ያዘጋጀነውን ቅመማ ቅመም እንፈጫለን ማለት ነው። አሁን የቀረኝን ደግሞ ፈጭቼ ተመልሼ እመጣለሁ። ይህንን ምን አደረግኩ? መጀመሪያ ያጣራሁትን ትንሽ የቀረውን ያልደቀቀውን አንድ ላይ አድርጌ ፈጭቸው ተመልሼ እመጣለሁ ማለት ነው። ይኸው እንግዲህ እንደምትመለከቱት እንደዚህ ደቆልኛል። ወንፊቱ ከስር በጣም ደቃቅ ሲሆን አልወርድ እንዳይለን እንደዚህ በማንኪያ ወይም በእጃችንም እያደረግን በጣም ድቅቅ ሲል ከስር ወንፊቱን ጥቅጥቅ እንዳያደርገው እንደዚህ መታ እያደረግን በደንብ እናጣራዋለን ማለት ነው። ከዚያ እየደጋገምን ፈጭተን ብናዘጋጀው ይሻላል ማለት ነው። እንዳይቀር እኔ እንደዚህ በወንፊት ያጣራሁትን ድጋሚ እየፈጨው ሁሉንም አዘጋጀዋለሁ። እንግዲህ ጥቁር ቅመም እንደዚህ አዘጋጅተን ስንፈልግ በትንሽ በትንሹ ቆንጠር እያደረግን መጠቀም እንችላለን ማለት ነው። እንግዲህ ይህንን ይመስላል። በዚህ መልኩ በወንፊት አጣርቼ ጨርሻለሁ ማለት ነው። እንደዚህ አያችሁ፣ ድቅቅ ብሏል። በሙቀጫም ማዘጋጀት ይቻላል በቀላሉ። ይህን ይመስላል። እንደምትመለከቱት እንግዲህ የጥቁር ቅመም በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። ይችን እንግዲህ ደረቅ እቃ ውስጥ አስቀምጠን ጥብቅ ያለ ክዳን ያለው ደረቅ እቃ ውስጥ አስቀምጠን ለፈለግነው ጊዜ በትንሽ በትንሿ ቆንጠር እያደረግን እንጠቀማለን ማለት ነው። በጣም ቀላል ነው። ጠበቅ ያለ ክዳን ውስጥ አስቀምጬ እንግዲህ በምፈልግበት ጊዜ ትንሽ ትንሽ እየጨመርሁ እጠቀማለሁ። ለዛሬ ይዤላችሁ የመጣሁት የጥቁር ቅመም አዘገጃጀት ይህንን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ላይክ፣ ሰብስክራይብ ና ሼር ማድረጋችሁንም እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፎች ሁሉ